ቡም ሻካላካ ሰላም ጤና ይስጥልኝ እንደምን አላችሁ የተወደዳችሁ እና የተከበራችሁ የኢቢኤስ ሬጌና አፍሮቢት ተመልካቾቻችን በመላው ዓለም ላይ የምትገኙ ኢትዮጵያን ሁላ ሰላም እና ጤና ክብርና ምስጋና ያለን ፕሮግራማችንን ስንጀምር በደስታ ነው ዲታ ስቱዲዮ ይባላል የዚህ ስቱዲዮ ባለቤት ደግሞ ስማገኘ ይባላል ከሱም ቀጥሎ ባለቤቱም ይባላል አስጊድ እንደሾ ነው አስጊድ እንደሾም እዚህ ስቱዲዮ ድረስ መጥቶ ያው ስለ ስማገኘ ስቱዲዮ ስለ ዲታ ስቱዲዮ ብዙ የተናገራቸው ንግግሮች አሉ ምክንያቱም ብዙ ሙዚቃዎቹ የተሰሩት ያስጌድ እንደሾ እዚህ ስቱዲዮ ስለሆነ እንደውም ሌላ ቦታ የተሰሩት ሙዚቃዎች ትንሽ ናቸው እዚህ የተሰሩት ናቸው የሚበዙት ብሏል አልበማቸውም እዚህ ስቱዲዮ እንዳለ አስጌ ያው ያጫውተናል በኋላ ከዛም አልፎ ብዙ አርቲስቶች እዚህ ስቱዲዮ ሰርተዋል ያሬድ ነጉ ሰላማዊት በጣም ስማቸውን ጠርተን ማንጨርሳቸው ከ40 ምናምን አይነት በላይ የሆኑ አርቲስቶች ቪዲዮ ክሊፕ ከዚህ የተሰሩ ዘፈኖችን ወስደው ሰርተውለታል ከዛም አልፎ አልበማቸውን የጀመሩ አርቲስቶች አሉ እዚህ የጨረሱም አርቲስቶች አሉ ስማገኘው በጣም ብዙ ታሪኮች አሉት እንግዲህ የማታውቁት አሁን እንድታውቁት የምታውቁት ደግሞ እንግዲህ ክብራችሁ ከዚህ በላይ እንዲጨምር ያው በፌስቡክም የጠየቃችሁን ስማገኘው እባክህ አቅርብልን ብላችሁ የጠየቃችሁም ይሄው እንግዲህ እዚህ ስቱዲዮ መጣን ከሱ ጋር ብዙ ነገሮች ስናረግ ታያላችሁ ማለት ነው አን ዜማም እንሰራለን እንዴት ሙዚቃ እንደሚሰራ ያሳየናል ስለ ሙዚቃ ታሪክ ይነግራናል ስለ ሱዮ ታሪክ ይነግራናል ያው እንግዲህ አብራችሁን ቆዩና ያለን ፕሮግራም እንድትዝናኑበት እንጋብዛችኋለን አስጌድ እንደሾ በመሃል የጋበዛችሁ ዘፈኖችም የሚጋብዛችሁ ዘፈኖችም ይኖራሉ እንግዲህ አብራችሁን ቆዩ ቡም ሻካላካ ያለን እኔ ራስ ብሩክ ነኝ አብራችሁን ቆዩ ኢቢኤስ ሬጌና አፍሮቢት ነው ፕሮግራሙ ደግሞ ይመቻችሁ ያው አሁን ምን ሰራ ትንሽ ወየኛ የደቡብ ቴስት ያለው ነገር ሆኖ ዘመናዊ አይነት ሙዚቃ ለመስራት ብንጀምር መጀመሪያ ብዙ ጊዜ ያው ሙዚቃ ከስክራች ነው የሚነሳው ምንም ባዶ እንትን ላይ ነው የሚጀመረውና ብዙ ጊዜ ከድራም ነው እኔ የሚጀምረው ከድራም ብንጀምር አብዛኛዎቻችን ያው ሶፍትዌር ነው የምንጠቀመው አንዳንዴ ሶፍትዌር ከተጠቀመን በኋላ ያኑን ራሱን ስሜት ወደ ላይቭ ኢንስትሩመንት ነው ወይ ጊታር ዋናው ጊታር መጥቶ እንዲገባ ይደረጋል ስለዚህ ጊታሩን ብንሞክረው ኖርማል የውጭ ቴስት አለው አሁን እዚኛው ላይ የኛን ከለር ጣልን ለማድረግ ለምሳሌ የክራር ድምጽ ብንጠቀም ክራሩን ስሜት ብናወጣው ልክ የውጭ ወይም እንግሊዘኛ ዘፈን ሜሎዲ እንደሚሰራው የዛን ፍሎው መጫወት እንችላለን ከዛ ውጪ ባለው ዘመናዊ ዜማ ለምሳሌ ከክራር ውጪ ባለው ልክ የኛው ዜማ ከሄደ በኋላ ለዛኛው ዜማ መግባት እንፈልግ ደግሞ የክራሩን ስሜት እንጨምርበትና እሺ ስለዚህ ክራሩ ላይ ጭብጨባውን ድምጹን ደርበንበት የደቡቡን አካባቢ ወላይተኛውን ስሜት ወይም ጋሞኛውን ያው በነገራችን ላይ ወላይተኛውም ጋሞኛውም አንድ አይነት የኦሞቲክ ቴስት ስላላቸው ምንም እንትኑ ላይ ልዩነት የለውም ባህሉ ተቀራራቢ ነው አንድ አይነት ስልት ነው የሚጠቀሙትና የዛን ቴስት ያመጣልናል ያው ከዚህ በፊት በአንዳንድ ስራዎች እጩም ሆኜ ውድድሮች ላይ ቀርቤ አውቃለሁ ሞር እኔም ፎከስ ማድረገው ባህላዊ ነገሮችን እንደዚህ በማድረግና ወር ባህላዊዎች ላይ ትኩረት አደርጋለሁ በዛም
ሰው ጥሩ ተቀባይነት ያለው ሰውም ጋር ጥሩ ፊድባክ አለው እኔም ደስተኛ ነኝ እንደዛ በማድረጌ ስለዚህ አሁን ከሆነ ከዘመናዊ ወደ ባህላዊ ሴንስ ሊመጣልን የሚችል ሙዚቃ ነው ብለን አሁን እየሰራ ነው እንደዛ ስለሆነ ቴስት እናርገው ፈገሪ ወጥሻለሁ ወክ ማረግም ባህልሽና ከብራለሁ ወንጊዜም ላንቺ ፍቅሬ ብዙ ነው ግጥም ውስኪ መጣ ትንሽ ተብቃለሁ ወይኔ ላንቺ ብዬ ሀገሬ ስንቱን ሆናለሁ ስሜ አንቺ ወዴ በጣም ወድሻለሁ ወይኔ አንቺ ወዴ ሀገሬ ለኔ ውስጥ ያው በጣም ብዙ አመታቶች ባይሆንም ብዙ እድሜን አሳልፋለሁ ያው ልጅ ነኝ እንደምናየው ግማሽ እድሜን የሚያክል አሳልፈበታል አይደል? አዎ። እንዴ ነው ሙዚቃ ውስጥ ያሉ ህይወቶች ደስተኛና ክፉ ጊዜዎች የምትላቸው ካሉ እስቲ? ያው ኖርማሊ ሙዚቃም ላይ ብቻ ባይሆንም ማንኛውም አንዳንዴ ትክክለኛ ፍላጎትህን ወይም ለስሜት መኖር ሲጀምር ብዙ በተለያየ ላይፍ ውስጥ የሆነ የራሱ የሆነ ቻሌንጅ ይኖራል። ስፔሻሊ ደግሞ ሙዚቃና አርት ነክ ነገሮች ብዙ ጊዜ ከማህበረሰብም ከቤተሰብም የሆነ አይነት እንትን እይታ ነው ያለው። አዎ። ከዛ ውጪ አይነት አካሄድ ነው የምትሄደውና የተሰነ ከባድ ነው በተለይ በኔም እንደውም በኔ ይሄን ያህል እንትን ባለለም አሁን በሌሎች ጓደኞች ወይም በሰው ምናን ባንዳል ሰው ሳይ ስሜትህን ለማስከር አሁን ኖርማሊ አሁን አንድ ሰው ወደፊት ምን መሆን ተፈልጋለ ቢባል አቀናባሪ ቢባል ሰው እንትን አይደለም አዌርድ አይደለም ስለዛ ሙያ ምን አይል እንትን እንደሆነ ትሩ ፕሮፌሽንም እንደሆነ ግንዛቤ የለውምና አካውንታንት ሎን ቢል ነው ቢል የተሻለ አክሴፕታንስ ነው የሚኖረው ወይ ደግሞ ሯጭ ቢል እንደዛ ቢል ኳስ ኢቭን አሁን በቅርብ ነው እንጂ ድሮ ኳስ ስትጫወት ኢቭን ትመታለህ ለምን ተገርፈናል እና ልክ ሙዚቃም ሲባል ዘፋኝ ምናምን ሲትባል የዛን አይነት ነው ላይፍ የምትኖረው ሲስተሙም ከገባህበትም በኋላ የራሱ የሆነ አሁን አንድ ሙዚቀኛ መሳሪያ ተጫዋች ብትሆን መሳሪያ መጫወት ኢንተረስቱ ሊኖር ይችላል ያን መሳሪያ ኢንተረስት ሄንግል ለመጫወት ወይ ባንድ ውስጥ መግባት አለበ ወይ ናይት ክለብ መስራት አለበ ምናምን አንድ ክፍለ ሀገር ያለ ሰው እንትን ለማድረግ
ወይ ግዴታ አዲስ አበባ መጥተ ባንድ ክለብ ናይት ክለብ ለሊት ሙሉ ሰርተ እዛ ላይ ክለብ ላይ የሚከፈል ክፍያ ያን ያህል ነው። ሙያህን ደግሞ ተወደዋለ፣ ለዛ መኖር ትፈልጋለ። እንደገና ያን ሙያ አሁን ከኖርማል መሳሪያ ተጫዋችነት ወደ ስቱዲዮ መቀየር ብትፈልግ የማቴሪያል ምናምን ምናምን ነገሮች አሉና ከባድ ይሆናል። ነገሮችን የማድረግ ብዙ ሰው ጋር አንዳንዴ አታይምና በዛ ምክንያት ደግሞ ወደ ኋላ ከነገሮች የሚቀሩትን ሰዎች ስታይ ያሳዝናል በጣም በጣም። ላይፉ አንዳንዴ ከባድም ይሆንብሃልና የሚያስለቅሱላ ነው። ምን ማሳዘን ብቻ ነው። በጣም በጣም ብዙ ፈተናዎችን አይተው መጥተው ነው ወደዚህ ወደ ተወሰነ ስቴፕ የሚመጡትና በጣም ቻሌንጅ አለው። አስደሳች የምትላቸው ጊዜና ዘመናቶችስ በሙዚቃ ውስጥ? አስደሳች ብዬ ማሰባቸው ኖርማሊ እኔ በፊት ክለብም ባንድ ውስጥም ከሰራ ኋላ ወደ ስቱዲዮ የመምጣቱ ሀሳብ ነበረኝና ወደ ስቱዲዮ ስመጣ ደግሞ የእኔ ስራ ሬዲዮ ላይ ቲቪ ላይ ሲታይ መንገድ ላይ ምናምን ሰው ሲሰማው ኦር ባንድ የኔን ሙዚቃ ሲጫወት ያን በጣም እመኘው ነበርና በጣም ለመጀመሪያ ጊዜ በቃ የነዘረኝ ጊዜ ብዬ ማስታውሰው የዛሬ 3 ዓመት 4 ዓመት ዴንዳሾ ተሰርቶ ወዲያ እንትን እንዳለ በሳቱ እየተሰማ ነበረና ከአስጌ ጋር ሸራተን አንድ ሰርግ ነበርና እዛ ሄጄ እንግዲህ ለእኔ ለአብዛኛው የኢትዮጵያ ሙዚቀኛ አበጋዝ ማለት በጣም ትልቅ የምናከብረው የሙያ አባታችን ነውና ሄጄ በሳቱ ባንድ እነሱ ነበሩና ያን ዴንዳሾን አበጋዝ ሲጫወት አይቼ በቃ በጣም በሳቱ መቆም ሁሉ ነው ያቃተኝ። በጣም ነው ስል በጣም ማመን ነው ያቃተኝ። እና በቃ በህይወቴ እንደዛ ደስ ያለኝ ጊዜ የለም ብዬ ነው ማስበው። በጣም የምታከብረው ሰው በጣም እንትን የምትለው ሰው ያንተን ነገር ሲል ማየት በጣም ያስደስታልና በጣም እንደዛ አይነት ነገሮችን ታያለ። አሁን ከዛ በኋላ ኮክ ስቱዲዮ ላይ ያዲሴ የሚለውን የሆነች የአፍሪካዊት ዘፋኝ ከአስጌ ጋር ዘፍነዋለች እና ኮክ ስቱዲዮ ላይ ያ የእኔ ሙዚቃ ሲጫወት ምናምን አስጌ እዛ ጋር ሲዘፍን ምናምን ያን ስሜት ስታየው ሌላ አርቲስት ከየውጭ ሌላ ስሜት ይፈጥራል። አሁን ሰሞኑን ራሱ አንድ የወጣ ዘፈን አለ የዳይመንድ አንድ ሙዚቃ የጋሞኛ ዳንስ የጨፈረ ምናምን እና ያን ስታይ በኮክ ስቱዲዮ ምናምን ዞሮ ዞሮ ወደዛ የደረሰ ነገር ብዬ ነው ማስበው። እና ነገሮች ሄደው እንደዛ አይነት እንትን ላይ ሲሆኑ አንዳንዴ የራስህን ልፋትህም በሆነ አይነት ነገር ላይ ስታይ ፍሩት ብሎ ነው በጣም በቃ ሀሴት ደስ ይልሃል በጣም። እና እንደዛ ስራዎች ወጥቶ ወይም የሆነ የምታስበውን ታርጌት ሲመቱልህ በጣም ያ ነው። ብዙ ድካም አለው ሙያው እኮ ግን ሚክስ እሱ ነው በቃ። አንዷ ራሱ በቃ የደከም ከሆነ ያስረሳል ያን ሁሉ ድካም በአንዱ በቃ እንትን ትላለና ድካሙን አታስብም። ልክ አምጠ እንደ መውለድ አይነት ወልደ ልጅን ስታይ አይነት ስሜት ነው ያለውና የሆነ የደከምክበት ስራ እንደዚህ አይነት ቦታ ላይ ስታይ የሆነ ቦታ ሰው ሲሰማው የሆነ ቦታ ሰው ሲደሰቱበት ስታይ በጣም ያ የሚጣፍጥ ስቴፕ አለው የሙዚቃ ላይፍ። ለኢትዮጵያ ሙዚቃ ምንድን ነው ማድረግ እፈልጋለሁ የምትለው ወደፊት? ለኢትዮጵያ ሙዚቃ ያው ልክ ከአሁን ከዚህ በፊት በየሰዓቱ ድሮ ክቡር ዘበኛ ምናምን ከዛ ጊዜ ከነበረው ሁሉም የሆነ ነገር እየቀየረ ቴስት እየቀየረ ነው የመጣውና እኛም እኔ ብቻ ሳልሆን አሁን በአሁን ሰዓት ያለን ሙዚቀኛና አቀናባሪዎች እኔ በግሌ ራሴን አሻራ ልክ የራሴንም ሳልጥል ፊውዥን አድርጌ የሆነ አይነት ደረጃ የማድረስ ስሜቱን የሚሰማኝ። ምክንያቱም አሁን ቅድም እንደጠቀስኩ አሁን ነገሮች ከድሮ የተሻሉ ሁኔታዎች አሉ። ለትውውቁም ለአንዳንድ ነገሮችን ለፕሮሞሽንም አሁን አንድ ቪዲዮ እንትን ሲደረግ መላው የዓለም ሕዝብ ማየት ይችላል እና ያን አጋጣሚዎችን ተጠቅመን እኛ ደግሞ እኔ በራሴ ማስበው
የራሳችን የሆነ ነገር የማሻገር አላማ አለኝ። ከፈጣሪ ጋር የሚሳካል ብዬ አስባለሁ። የራሳችን የሆኑ ብዙ አይነት ሪትሞች አሉ፣ ብዙ አይነት ቅኝቶች አሉ። ወደየ ክልሉ ብትሄድ ሁሉም በጣም የሚገርም ቴስት ያሉ እኛ እንኳን አጣጥመን ያልጨረስናቸው ቴስቶች አሉ እና ያ ደግሞ ለዓለም በጣም ተአምር ነው። ምክንያቱም ማያውቁት ዓለም ነው እና ያ ለእኛም ትልቅ ቻንስ ነው ብዬ አስባለሁ። እና ያን ከፈጣሪ ጋር ወደ ሆነ ስቴፕ ይደርሳልም አደርሳልም ብዬ የማስባለሁ። በጣም ደስ ይላል። የሙዚቃን ፍቅርን በምን አይነት ስሜት ተገልጿል? በምን አይነት ቃል ተገልጿል? እኔ እንጃ የሙዚቃ ፍቅር ምን ብለህ ተገልጿል። በጣም ከባድ ነው ስልህ ህይወት ነው። በቃ ሙዚቃ ይሄ የስራም ጉዳይ አይደለም፣ የክፍያ ወይም የእንትንም ጉዳይ ሳይሆን ህይወት። በቃ ሙዚቃ ህይወት ነው። በጣም ስሜ እስቲ ሙዚቃ ጋብዘንና ደግሞ ወደሚቀጥለው ስቱዲዮ ሳሎን እንሄዳለንና ሙዚቃ ጋብዘን ተመልሰን ደግሞ ወደሚቀጥለው ስቱዲዮ እንሄዳለንና ያው አሁን የምጋብዛችሁ ዲታ ስቱዲዮ ያው እዚሁ የተሰራ ነው። በዚህ ዲታ ስቱዲዮ ማለት ዲታ ማለት በወላይትኛ ክራር ማለት ነውና በፊት ስነሳም በሱ ስለተነሳው በዛ ነው እንትን ያልኩት ዲታ። ብዙ ጊዜ ሰው ሀብታም በአራዳ ቋንቋ ሀብታም ዲታ ነው የሚባል ነገር አለ። እንደዛም አንድ እንትን ስለሚለው ባሪካለ ሰላም ነው። እኔ ጌታ እንዴት ነህ? እግዚአብሔር ያክብርልኝ። እንደውም የት አግኝቼ ልጅ አድናቆት ይነግራል ብያልኩ ቆንጆ ቆንጆ ስራዎችን እስከነ ቪዲዮ ቴሌቪዥን ላይ ሰሞኑን እያየ ስለነበር ጎበስካልካ ቀርማ በዚሁ ጋብዛቸዋል። ቪዲዮ ነው አለ። በጣም በጣም ሞርፋየር በጣም ደስ ይላል። ወደዋል። ቴንክ ዩ አመሰግናለሁ። መስላቸዋል። በቃ ሰዎቹን ራስታዎችን አስጊ ግን ኮሜዲያን አንዳንዴ ሰርታ እንዴ በኮሜዲያን ስቴጅ ላይ ነው። በፍጹም እውነት እኔ ሰው ስራ ውስጥ ተስገባኝ። አስጊ ዲታ ቤታችን ነው፣ ስቱዲያችን ነው ያሉ ስራዎችን ከሁለት ከሶስት ስራ በስተቀር ሌሎች ሙሉ ስራዎች ያው በጣም የሚወደዱ ስራዎች ደንዳሾ፣ ያዲሴ፣ ባሌሮቤን፣ ደረጋ መጎፋ እዚህ ስቱዲዮ ነው የተሰራው እና ለእኔ ቤቴ ነው። ዲታ በጣም ብዙ የሚለፋ ቤት ነው። ምናልባትም እንደ ሌሎች ደግሞ ትልቅ ቦታ ደርሶ እንደማይ ተስፋ አለኝ። እዚህ ስቱዲዮም መጥተህ ኢንተርቪው አድርገህ ቀርጸኸው ሰው ይህን ቤት እንዲያውቀው ስላደረግ በድጋሚ ላመሰግነው። ትልቅ አመሰግናለሁ። ትልቅ ያው ሙዚቃውን ጋብዛቸው ማስተላለፍ የምትፈልገው መልዕክት? ምንም የምለው ነገር የለም። ስለ ሁሉም እግዚአብሔር ይመስገን። በርታ። አልበምህ ደግሞ ወጥቶ እንደዚሁ ከህዝብ ጋር የምትገናኝበት ጊዜ ናፍቆናል። እግዚአብሔር እስከ መጨረሻው ሀገራችን ሰላም ያደርግልን። ትልቅ ክብር በድጋሚ። ያው ምስጋናችን እያቀረብን በድጋሚ ዲታ ስቱዲዮ እናመሰግናለን፣ እናንተን እናመሰግናለን። በአንተ ላይ በጣም ረጅም ፕሮግራም ነው ያዘጋጀነው፣ የሁለት ሳምንት ፕሮግራም። ብዙ ሙዚቃዎች ስላሉ ያው ሙዚቃዎቹ አያልቁም የሰራቸው ና ወደፊት ደግሞ መጠን ከአንተ ጋር ሌላ ኢንተርቪው ማድረጋችን አይቀርም። አልበሞቹ ሲወጡ የነ ቅድም ነገር ከነ ዳኒ እነሱ ሲወጡ ና አሁን ግን ለጊዜው ፕሮግራማችን ማለቂያ ሰዓት ስለደረሰ ማስተላለፍ የምትፈልገው መልእክት ካለ መናገር የምትፈልገው ነገር ካለ የቀረ ነገር አለ ብለህ የምታስበው ካለ እድሉ ትሰጣለህ። ያው አብዛኛውን ነገር እንትን ብለናል። በመጨረሻ ያው ማስተላለፍ የምፈልገው አሁን ላይ ሙዚቃው ላይ ያሉ ሰዎች አሁን በብዛት አሁን አንዳንዴ አብሮ ይሄ በተመሳሳይ መንገድ የመሄድ አይነት ሲስተም አለና ቢቻል እሱ ነገር ሁሉም ሰው የራሱ አይነት አካሄድና የራሱን አይነት እይታ በራሱ መንገድ ቢሄድ ሞር ስኬታማ እንሆናለን የተሻለም ነው ብዬ አምናለሁ። እና ብዙ ጊዜ በሆነ አይነት መንገድ የሆነ አይነት ሰው ሲሄድ አብዛኛው በዛ የመሄድ አይነት እንትን አለና ያን ነገር ባናረግ ከዛ ውጪ ኖርማል አርት ላይ ያሉትም መሆን የሚፈልጉት በብዛት በተለይ አሁን ገና ነገሮች እንትን ማድረግ የሚፈልጉት ብዙ ወጣቶች አሉ፣ በጣም ጎበዝ ተስጦም ያላቸውና ያው
ቀደም እንዳወራ ነው የኛ አገር አንዳንድ ነገሮች የፋሚሊ ምናም ተጽኖ ትንሽ ነገሮችን ተስለሚያረግ ነው እንጂ በጣም ክህሎት ያላቸው ልጆች አሉ። በርቱ ማለት ፈልጋለሁ። ያው ሁላችንም የሆነ ቻሌንጅ አልፈን የመጣ ነውና ዛሬ ያለንበት ቻሌንጅ ነገ በደንብ ያበረታናልና ባላችሁበት በሙያችሁ በደንብ ጠንክሩ። ነገ ትልቅ ነገር ይገጥመላል። ትልቅ ቦታ እንደርሳለን ብዬ አምናለሁና በርቱ ብዬ መልእክቴን ማስተላለፍ ፈልጋለሁ። ያው እንግዲህ መልካሙን ላንተ እየተመኘው እንግዲህ ቴንክ ዩ። እኔም አክብራችሁ ስለመጣችሁ ስለጠየቃችሁን ጥሩ ጊዜ ስላሳለፈን ደስ ብሎኛል። አመሰግናለሁ በጣም። እሺ እሺ ሰሚኝ። እሺ እሺ እንደው በርታ።